ይህ ታማኝ ዜና ነው። በቅድሚያ ማርስተ ዜናዎቹን እናሰማችሁ። በአማራ ክልል እየተካሄደ ያለው ጦርነትና እየተፈጸሙ ያሉ የደፈጣ ጥቃቶች ዛሬም ተጠናክረው ቀጥለዋል። የክልሉ ፕሬዝዳንት አቶ አረጋ ከበደ በሚስጥር ከሀገር እንደወጡ የተገለጸ ሲሆን የመከላከያ ሰራዊቱ ከፍተኛ አዛዥ እንዲሁም ቁልፍ ባለሙያ እንደሆኑ የሚነገርላቸው ኮሎኔል ደግሞ በዛሬው ዕለት የፋኖ ኃይሎችን በይፋ መቀላቀላቸው ታውቋል። በኢትዮጵያና በሱዳን ድንበር አካባቢ ባሉ ቦታዎች ዛሬ ጧቱን ጀምሮ ከባድ ውጊያ ተደርጎ ከፍተኛ ጉዳት ደርሷል። በክልሉ ተገኙ የተባሉት 3 የመከላከያ ሰራዊት የጅምላ መቃብሮችም እያነጋገሩ ነው። ክብር ያለው ህዝብ፣ ታሪክ ያለው ህዝብ በራሱ ልጆች አንገቱን ይድፋ፣ ታሪኩ ይበላሽ። ጄኔራሉ በበኩላቸው የአማራ ህዝብ አንገቱን እየደፋ ነው ሲሉ አነጋጋሪ ንግግር አድርገዋል። ዝርዝሩን ይዘናል። ሪፖርተር ጋዜጣ በአማራ ክልል እየተካሄደ ስላለው ጦርነትና ስለ ፋኖ ኃይሎች አነጋጋሪ ሪፖርት አወጣ። ሪፖርተር በዘገባው የፋኖ ኃይሎች ህግን ለማስከበር ያላቸው ቁርጠኝነት ህዝቡ የተረጋጋ ኑሮ እንዲኖር አስችሏል ያለ ሲሆን ያነጋገራቸው የክልሉ ነዋሪዎችም ስጋት የለብንም፣ ፋኖ ይጠብቀናል ብለው ይህንኑ እንዳረጋገጡለት ገልጿል። በአንጻሩ መንግስት በሚያስተዳድራቸውና በሚቆጣጠራቸው አካባቢዎች በመንግስት ወታደሮች ስለሚፈጸሙት አሰቃቂ ግድያዎችና እገታዎች አነጋጋሪ መረጃ አውጥቷል። ሰሙታላችሁ። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት አመራር የነበሩት ሰኝ ነጋሳ የተፈራረሙትን ስምምነት አስመልክቶ የኦሮሞ ነጻነት ሰራዊት ኃይሎች ምላሽ ሰጡ። የውሸት የሰላም ስምምነት ተፈጸመ በማለት አብይ አህመድ ህዝብን ለማደናገር መሞከሩ ለኦሮሞ ህዝብ ንቃተ ህሊና ያለውን ንቀት የሚያሳይ ነው ሲሉም ገልጸውታል። አቶ ጁዋር መሐመድ በበኩላቸው ስምምነቱን ፕሮፓጋንዳ ነው ሲሉ አጣጥለውታል። አቶ ሽመልስ አብዲሳም ስምምነቱ ጠላትን ለቅሶ እንዲቀመጥ ያደረገ ነው ሲሉ መናገራቸው አነጋጋሪ ሆኗል። ትሰሙታላችሁ። ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ ህዳር 23 2017 ዓ.ም ምሽቱን የተሰማ ቤት መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮን ላይክ እና ሼር፣ ቻናሉ ሰብስክራይብ እና ጆይን በማድረግ ቤተሰቡን እያለን ወደ መረጃው አለፍን። በመጀመሪያም በአማራ ክልል እየተካሄደ ያለው ጦርነትና እየተፈጸሙ ያሉ የደፈጣ ጥቃቶች ዛሬም ተጠናክረው ቀጥለዋል። የክልሉ ፕሬዝዳንት አቶ አረጋ ከበደ በሚስጥር ከሀገር እንደወጡ የተገለጸ ሲሆን የመከላከያ ሰራዊቱ ከፍተኛ የጦር አዛዥና ቁልፍ ባለሙያ የሆኑት ኮሎኔል በዛሬው ዕለት የፋኖ ኃይሎችን በይፋ መቀላቀላቸው ታውቋል። የመከላከያ ሰራዊቱ ከፍተኛ የጦር አዛዥ ኮሎኔል አበራ ዛናው በይፋ የፋኖ ኃይሎችን መቀላቀላቸው ተነግሯል። ኮሎኔሉ ለ32 ዓመታት በመከላከያ ሰራዊት ውስጥ እንዳገለገሉ የተገለጸ ሲሆን ከፍተኛ ልምድ ያላቸው የፈንጂ አምካይ ባለሙያ እንደሆኑም ተነግሯል። ኮሎኔሉ እስከዛሬ ድረስ በመከላከያ ሰራዊቱ የፈንጂ ማምከን ጽህፈት ቤት ኃላፊ ሆነው ሲያገለግሉ እንደነበርና በዛሬው ዕለትም አገዛዙን በመቃወም ለመታገል ወስነው በጎንደር የሚንቀሳቀሱ የፋኖ ኃይሎችን እንደተቀላቀሉ ተገልጿል። ይህ በእንዲህ እንዳለ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ በሚስጥር ወደ አውሮፓ መጓዛቸው ታውቋል። ከቀናቶች በፊት በተከበረው የብልጽግና ፓርቲ 5ኛ ዓመት ክብረ በዓል ላይ ያልተገኙት አቶ አረጋ ከበደ ከአራት ቀናት በፊት ወደ ጀርመን እንደተጓዙ መሰረት ሚዲያ ዘግቧል። አቶ አረጋ ከበደ ለሕክምና ጉዳይ ሳይሄዱ እንዳልቀረም ተነግሯል። አቶ አረጋ ከበደ በውጭ ሀገራት ተቃውሞ ሊገጥመኝ ይችላል በሚል ስጋት ጉዟቸውን የቅርብ ባልደረቦቻቸው እንኳን ሳያውቁ በሚስጥር ማድረጋቸውንም የውስጥ ምንጮች ገልጸዋል። በተጨማሪም አቶ አረጋ ከሰሞኑ ወደ ጀርመን የተሰደደው ልጃቸውን ለመጠየቅ እንደሆነም ተነግሯል። ሆኖም አቶ አረጋ በዛው ይቀራሉ የሚል ግምት እንደሌላቸውና በጀርመን ለምን ያክል ቀናት እንደሚቆዩ አለመታወቁን ምንጮቹ አክለው ገልጸዋል። አቶ አረጋ ከበደ ከዚህ በፊት በዱባይና ደቡብ አፍሪካ ክትትል ያደርጉ እንደነበርም ከቅርብ ምንጮች ለማወቅ ተችሏል። ይህ በእንዲህ እንዳለ በክልሉ እየተደረገ ያለው ጦርነት ዛሬም ተባብሶ የቀጠለ ሲሆን የፋኖ አመራሩ አስረስ ማረ በበኩላቸው 3 የመከላከያ ሰራዊቱ የጅምላ መቃብሮችን መመልከታቸውን ገልጸዋል። አመራሩ እንደገለጹት የሞቱት የመከላከያ ሰራዊት አባላት ሞታቸው ለቤተሰቦቻቸው ሳይነገር አስክሬናቸው በየጫካውና በየእርሻ ቦታው በጅምላ ተቀብሯል። እያንዳንዱ ጉድጓድም ከ20 እስከ 25 የመከላከያ አባላት አስክሬኖች ተቀብረዋል። አሁንም በማስገደድና በማታለል አገዛዙ የሚሰበስባቸው ወጣቶች እጣ ፈንታም ይኸው እንደነዚህ ተመሳሳይ ነው። ለዚህም ነው የዚህን ስርዓት መሪ ቅዠት ማስቆም አለብን ሲሉ ገልጸዋል። ይህ በእንዲህ እንዳለ የሰሜን ጎጃም ኮማንድ ፖስት ሰብሳቢና የምስራቅ እዝ ኮር አዛዥ ብርጋዴር ጀነራል አዲሱ ማህመድ በበኩላቸው የአማራ ህዝብ ከአብራኩ በወጡ ልጆች አንገቱን እየደፋ ነው ሲሉ ተናግረዋል። ብርጋዴር ጀነራል አዲሱ ማህመድ በባህር ዳር ዙሪያ ከሚገኙ ነዋሪዎች ጋር ባደረጉት ውይይት ላይ የአማራ ክልል ከሌሎች ክልሎች በተለየ ሁኔታ ከራሱ በወጡ ልጆች አንገቱን እየደፋ ነው፣ ታሪኩ እየተበላሸ ነው ካሉ በኋላ
በክልሉ እየተደረገ ያለው ጦርነት ረሃብና በሽታ ያመጣል ሲሉ ገልጸዋል። ይሄ ደግሞ ምንድነው የሚያመጣው? ረሃብን ያመጣል፣ ስቃይን ያመጣል፣ ችግርን ያመጣል፣ ኋላ ቀርነትን ያመጣል። ከሌሎች ክልሎች ይሄ ክልል በራሱ ልጆች በተወለዱ ራሱ አብራክ በተወለዱ ልጆች የአማራ ህዝብ ተቸግሯል። ይበን እንዳለ በመራብ ጎንደር በኢትዮጵያና በሱዳን ድንበር አካባቢ ባሉ ቦታዎች ዛሬ ጧቱን ጀምሮ ከባድ ውጊያ እየተደረገ ሲሆን ወዲጎምዞም ተብሎ በሚጠራው ቦታ በተፈጸመ ከባድ መሳሪያ ጥቃት 8 ንጹሃን ዜጎች ህይወታቸው እንዳለፈ ተነግሯል። አካባቢው በፋኖ ኃይሎች በመያዙና ቦታውም የድንበር አካባቢ በመሆኑ አካባቢው መልሶ ለመቆጣጠር መንግስት ከፍተኛ የተባለ ኃይል ወደ አካባቢው አንቀሳቅሶ ውጊያ ከጀመረ የቆየ ሲሆን በዛሬው ለተም በተካሄደው ውጊያ ከፍተኛ ኪሳራ መድረሱን የአካባቢው የመረጃ ምንጮች ገልጸዋል። ይህ በእንዲህ እንዳለ በትላንትናው ዕለት በደቡብ ወሎና በምዕራብ ወሎ በሚገኙ 15 ቦታዎች ላይ በተመሳሳይ ሰዓት ውጊያዎች ሲካሄዱ ያሉ ሲሆን ከአማራ ሳይንት እስከ ኩታበር፣ ከአምባሰል ተራሮች እስከ ደላንታ በተደረጉ ውጊያዎችም ከባድ ሰብአዊና ቁሳዊ ጉዳት መድረሱ ተዘግቦ ነበር። በዛሬው ዕለትም በደላንታ፣ አምባሰል፣ በተንታና ኩታበር ባሉ አካባቢዎች ውጊያዎች ሲደረጉ ያሉ ሲሆን ውጊያዎቹ በከባድ መሳሪያ ጭምር የተካሄዱ መሆናቸውን የአካባቢው መረጃ ምንጮች ገልጸዋል። ከውጫሌ ከተማ አቅራቢያ አበትና በቅሎ ማነቂያ ተብሎ በሚጠራው አካባቢዎች ከባድ የተባለ ውጊያ መካሄዱ የተሰማ ሲሆን በነበረው ውጊያም የመንግስት ኃይሎች በሌሊት ገብተው የያዟቸውን ቦታዎች የፋኖ ኃይሎች ከከባድ ውጊያ በኋላ ማስለቀቃቸውን የአካባቢው የመረጃ ምንጮች ገልጸዋል። በወሎ የሚንቀሳቀሱት የፋኖ ኃይሎች ከዋግምራ ዞን ታፍሰው ወደ ወታደራዊ ማሰልጠኛ ጣቢያ ሲጓጓዙ የነበሩ ወጣቶችን አጀቧቸው ሲንቀሳቀሱ ከነበሩ የመንግስት ኃይሎች ጋር የተኩስ ልውውጥ አድርገው ወጣቶቹን እንዳስለቀቁ ገልጸዋል። እንዳለ በደቡብ ጎንደር እስቴ ጠዋት በአራት ቦታዎች ሲካሄድ የነበረው ውጊያ ከሰዓት በኋላ እንደረገበ የተሰማ ሲሆን በውጊያውም ከሁለቱም ኃይሎች በኩል ጉዳት መድረሱ ተነግሯል። በዚህ አካባቢ በሚሊሻ ካምፕ ላይ በተፈጸመ ጥቃት በርካታ የሚሊሻና የፖሊስ አባላት ሙትና ቁስለኛ እንደሆኑ የተገለጸ ሲሆን የተወሰኑ የፋኖ አባላትም ጉዳት እንደደረሰባቸው መረጃዎች አመላክተዋል። ሪፖርተር ጋዜጣ በአማራ ክልል እየተካሄደ ስላለው ጦርነትና ስለ ፋኖ ኃይሎች አነጋጋሪ ሪፖርት አወጣ። በአማራ ክልል እየተካሄደ ባለው ጦርነት የታዩ አስከፊ ገጽታዎችን በሪፖርቱ ያጋለጠው ሪፖርተር በወረታ ከተማ ሁለተኛ ደረጃ ትምህርት ቤት የተገኘን የጅምላ መቃብርና በከተማው ከየቤታቸው የወጡ ስለጠፉ ሰዎች እንዲሁም የሚፈጸሙት ያስገድዶ መድፈር ወንጀሎች በጦርነት ውስጥ ያለው አስከፊ ገጽታ መሆኑን በስፋት ዘግቧል። ሪፖርተር በዘገባው ፋኖ ህግን ለማስከበር ባለው ቁርጠኝነት ህዝቡ የተረጋጋ ኑሮ እንዲኖር አስችሏል ያለ ሲሆን ለምሳሌ ከጋይንት ወደ ጋሸና ደብረ ዘቢጥ ባለ አካባቢ ህዝቡ የተረጋጋ ኑሮ እንዲኖር ማስቻሉን የአካባቢው ገበሬዎችን ምስክር አድርጎ ዘግቧል። ገበሬዎቹ ለሪፖርተር እንደገለጹት የፋኖ ኃይሎች ባሉባቸው አካባቢዎች ከብቶቻችን አይሰረቁም፣ ስጋት አይገባንም፣ ፋኖ የማያዳግም እርምጃ ይወስድባቸዋል ብለው እንደነገሩት ሪፖርተር ጠቁሟል። የሪፖርተር ጋዜጠኛ ወደ ሸዋ አካባቢዎች በተንቀሳቀሰበት ጊዜም በተለይ ደብረ ብርሃን አቅራቢያ ጫጫ አካባቢ የሚኖሩ ገበሬዎች በፋኖ ኃይሎች ስር ነው የምንተዳደረው፣ የፍትህ መጓደል በፋኖ በኩል የለም ብለው የገለጹለት ሲሆን ሆኖም የትምህርት አለመከፈት እንዲሁም በተለያዩ ጊዜያት ድንገት ከሚከፈተው ተኩስና ጦርነት በቀር ሌላ ችግር የለብንም ብለው እንደነገሩ ዘግቧል። ሪፖርተር በዘገባው በአማራ ክልል እየተደረገ ካለው ጦርነት ጋር ተያይዞ ተጓዦች ስለሚገጥማቸው ጉዳት በስፋት የዳሰሰ ሲሆን ተጓዦች ሁለት አይነት የፍተሻ ጣቢያዎች እንደሚያጋጥማቸው ገልጿል። አንደኛው ኬላ ላይ የፋኖ ኃይሎች የሚጠብቋቸው ሲሆን በሌላኛው ላይ ደግሞ የመንግስት ኃይሎች እንደሚጠብቃቸው ገልጾ የመንግስት ኃይሎች በሚፈትሹባቸው ኬላዎች ላይ ጸጉራቸውን ያሳደጉ ወጣቶች ከፍተኛ ግፍና ሰቆቃ እንደሚደርስባቸው ዘግቧል። በአንጻሩ የፋኖ ኃይሎች ፍተሻ በሚያደርጉባቸው ኬላዎች ላይ የመንግስት ሰራተኞች ወከባ እንደሚደርስባቸው ጠቅሷል። ጋዜጠኛው መንግስት በሚያስተዳድራቸውና በሚቆጣጠራቸው አካባቢዎች ያለውን ሁኔታ በተመለከተ በዘገባው ያካተተ ሲሆን በመንግስት ወታደሮች ስለሚፈጸሙት አሰቃቂ ግድያዎችና እገታዎች በተለይም በጎንደር ከተማ የ3 ዓመት ህፃን ታግታ በአሰቃቂ ሁኔታ መገደሏን በሪፖርቱ ዘግቧል። በጎንደር የ3 ዓመት ህፃን ላይ የተፈጸመው እገታና ግድያ በመንግስት የጸጥታ አካላት የተፈጸሙ ናቸው ብለው እንደሚያምኑ ነዋሪዎች የገለጹለት ሲሆን የከተማው አስተዳደርም በዚህ ጉዳይ ላይ የመንግስት የጸጥታ አካላት እጃቸው እንዳለበት ማመኑን አካቶ ዘግቧል። በክልሉ ዋና ዋና ከተሞች በባህር ዳር፣ ደሴና ጎንደር በመሳሰሉት ከተሞች ቀጥታ የጦርነት ስጋት ባይኖርም በኢኮኖሚው ላይ ያደረሰውን ሁኔታ በተመለከተ ባወጣው ዘገባም ገበሬዎች ያላቸው ከፍተኛ ስጋት የድሮን ጥቃት ይፈጸማል በሚል ጭንቀት አዝመራቸውን ለመሰብሰብ እንደተቸገሩና በከተማው የሚኖረው ህዝብም በጦርነቱ ምክንያት በተከሰተ የዋጋ ግሽበት ከፍተኛ ችግር ላይ እንደሆኑ ገልጿል።
የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት አመራር የነበሩት ሰኚ ነጋሳይ ተፈራረሙት ስምምነት አስመልክቶ የኦሮሞ ነጻነት ሰራዊት ኃይሎች ምላሽ ሰጡ። የውሸት የሰላም ስምምነት ተፈጸመ በማለት አብይ አህመድ ህዝብን ለማደናገር መሞከሩ ለኦሮሞ ህዝብ ንቀት ሊና ያለው ንቀት የሚያሳይ ነው ሲሉም ገልጸውታል። አቶ ጁዋር ማህመድ በበኩሉ ስምምነቱን ፕሮፖጋንዳ ነው ሲል አጣጥሎታል። አቶ ሽመልስ አብዲሳም ስምምነቱ ጠላትን ለቅሶ እንዲቀመጥ ያደረገ ነው ሲሉ መናገራቸው አነጋጋሪ ሆኗል። የኦሮሞ ነጻነት ሰራዊት ኃይሎች ስምምነቱን አስመልክተው ዛሬ ባወጡት መግለጫ ላይ አገዛዙ አሁን በኦሮሚያ ክልል እየተጠቀመባቸው ያላቸውን ሶስት ካርዶች ጠቅሰዋል። አንደኛው የሃይማኖትና የብሔር ግጭት መፍጠር ነው ያለው ሰራዊቱ አገዛዙ የሚሰነዘርበትን የትግል በትር እየጠነከረበት ሲመጣ የጎንዮሽ ግጭት ለመፍጠር ሰውን በአሰቃቂ ሁኔታ የመግደል ሴራ ውስጥ ገብቷል ብሏል። በደራ የብሔር ግጭትን ለመፍጠር የሰራው ሴራ የከሸፈበት ይህ ስርዓት ቀጥሎም በሽመልስ ሸኔዎች አማካኝነት በአርሲ ክርስቲያኖችን ገድሏል ያሉ ሲሆን በዜጎች ህይወት ላይ የሚፈጸምን እንዲህ ያለ የመከፋፈል መንገድ የስርዓቱ ሞራልና የፖለቲካ ዝቅጠት ማሳያ ነው ሲሉ ገልጸዋል። ሁለተኛው ካርድ ይህ መንግስት የኦሮሞ መንግስት ነው እያለ የሚገኝበት ነው ያለው ሰራዊቱ ለዘር ማጥፋት ተልዕኮ ይረዳው ዘንድ አሁን እየተጠቃ ያለው የእናንተው መንግስት ነው በሚል ወጣቶችን ለውትድርና እየመለመለ ይገኛል ብሏል። በሌላ በኩል የተባረሩ ሰዎችን እንደ አዲስ መሰብሰብ ሶስተኛ ካርዱ ነው ያለው ሰራዊቱ ድርጅታችን ከጠላት ጋር በመመሳጠር ይዟቸው ከወራት በፊት የተባረሩ ግለሰቦችን አሁን እንደ አዲስ የሰራዊቱ አባል አድርጎ ተስማማው ማለቱ ተቀባይነት የለውም ሲሉ ገልጸዋል። አክለውም የውሸት የሰላም ስምምነት ተፈጸመ በማለት አብይ አህመድ ህዝብን ለማደናገር መሞከሩ ለኦሮሞ ህዝብ ንቀት ሊና ያለው ንቀት የሚያሳይ ነው ያሉ ሲሆን ትግሉ ሳይናወጥ የሚቀጥል እንጂ ነጻነትን ተላልፎ የሚሰጥ አይደለም ሲሉ ስምምነቱን እንደማይቀበሉ አሳውቀዋል። አቶ ጁዋር ማህመድ በበኩላቸው ስምምነቱን አስመልክቶ በፌስቡክ መድረክ እንዳሰፈሩት የቀድሞ የወል አዛዥ የነበረው ሰኚ ነጋሳ ከመንግስት ጋር ስምምነት ላይ ደርሷል። ሰኚ ጓደኞቹን ለመታገል ሌላ ቡድን ከመፍጠር ይልቅ ይህንን መንገድ መምረጡ እውቅና የሚያሰጠው ቢሆንም የኦሮሚያ ክልሉን ጦርነት ግን የሚያስቆም አይደለም ሲል ገልጿል። ያለፉት ተመሳሳይ ተሞክሮዎች ሰላም በማምጣት ረገድ የሚጠበቀውን ውጤት አላመጣም ሲል ጁዋር ገልጿል። ከዚህ በፊት የነበሩት የስምምነትና የእጅ መስጠት ታሪኮች ለውጥ ማምጣት ያልቻሉበት አንደኛው ምክንያትም ወጣቶችን ወደ ጫካ ያስገባው የፖለቲካ ቅሬታዎችን መንግስት አልፈታም ብሏል። ይልቁንም አፈና፣ የጅምላ እስርና ግድያ እየተባባሰ በመምጣቱ ታጣቂዎችን በማሳመን ትጥቅ እንዲፈቱ ከማድረግ ይልቅ ብዙ ወጣቶች ወደ አማጽያኑ እንዲቀላቀሉ አድርጓል ብሏል። በሁለተኛ ደረጃም ከዚህ በፊት በተደረጉ ስምምነቶች ላይ መንግስት በድርድር ወቅት የገባውን ቃል በተደጋጋሚ ሳያከብር መቅረቱና መንግስት ቃሉን ማጠፉ እንዲሁም አለመታመኑ በርካቶችን ወደ ሽምቅ ውጊያው እንዲመለሱ አድርጓል ብሏል። ለምሳሌ ሲሉም እጅ የሰጠው ጉልቻ ዴንጌ ቤተሰቦቹን ለመጠየቅ ቦረና በሄደበት ተደብድቧል። ሁንዴ ደሬሳ ደግሞ ወደ ሰላም ገባ ከተባለ ከወራት በኋላ ቢሾፍቱ ላይ ተገድሏል ያለ ሲሆን እናም የትላንቱ የሰኚ ነጋሳ የተናጠል ስምምነት የመንግስት ፕሮፓጋንዳ ከመሆን ባለፈ የተለየ ውጤት የለውም ሲሉም ስምምነቱን አጣጥለዋል። ጁዋር አክለውም መንግስት ታጣቂ ኃይሎችን ለማዳከም መከፋፈልን እንደ አንድ ስልት ቢወስደውም ብዙውን ጊዜ ውጤቱ ተቃራኒ ነው፣ አደጋውም ለራሱ ነው ብሏል። የተከፋፈሉ ታጣቂ ኃይሎች የሰላም ሂደቶችን ያወሳስባሉ፣ ግጭቶችንም ያራዝማሉ። አዲስ አንጃዎች የራሳቸውን ፍላጎት ይዘው ብቅ ይላሉ። ይህም ሁሉን አቀፍ ስምምነት ላይ ለመድረስ ወይም ውጤታማ በሆነ መንገድ ተግባራዊ ለማድረግ አስቸጋሪ ያደርጓል ብሏል። ጁዋር በመጨረሻም በኦሮሚያና በሌሎች ክልሎች በተለይም በአማራ ክልል ዘላቂ ሰላም እንዲመጣ ከተፈለገ የእነዚህን ግጭቶች መንስኤ መፍታትና በድርድር ላይ ተመሰረተ አጠቃላይ የፖለቲካ እልባት ማግኘት እንደሚያስፈልግ መንግስት ሊገነዘብ ይገባል ብሏል። አቶ ሽመልስ አብዲሳ በበኩላቸው ስምምነቱ ጠላትን ለቅሶ እንዲቀመጥ ያደረገ ነው ሲሉ ተደምጠዋል። አቶ ሽመልስ ስምምነቱን ከተፈራረሙ በኋላ ባደረጉት ንግግርም የኦሮሞ ህዝብ ሲታገል ውጣ ውረዱን ሲያልፍን ይኖረው ባለፉት መቶ ዓመታትም ጠላቶች ያላቸው ሌሎች የኢትዮጵያ ህዝቦችን ሲታገሉ እንደነበርና ነገር ግን የትግሉ መሪዎች አሸናፊ ሳያደርጉን ቆይተዋል ሲሉ ተደምጠዋል። አቶ ሽመልስ አክለውም አሁን ታግለን አሸንፈን ያመጣነውን ድል ወደ ኋላ የሚመልስ አንድም አካል አይኖርም፣ ነገር ግን ለዘመናት ከደረሰብን ቁስል በላይ የሚያመን አሁን እንታገላለን ብለው ጫካ የገቡት የእኛዎቹ ልጆች ያሳረፉብን ነው። ለጠላቶቻችን አሳልፈው እየሰጡን ነው። እንድንዋረድ የሚያደርጉን ኦሮሞን ለመስበር እጃቸውን አስገብተው ለሚሰሩትም በር የሚከፍቱት እነሱ ናቸው ሲሉ ገልጸዋል። ክብራን ተመልካቾች ለአሁን ያዝናቸው መረጃዎች በዚህ አበቁ። ቪዲዮ ላይክ እና ሼር፣ ቻናሉን ሰብስክራይብ እና ጆይን በማድረግ ቤተሰብ ይሁኑ እያልን ተሰናበትን።